చాలా చూశారు. అవరస్రా ምዕራፍ 12 ቁጥር 19 ላካታስ ምዕራፍ 12 ቁጥር 19 በሞባይልም በምንም እዩት ጥቅሱ ወደ መጣችሁበት ከተማ ቀባት ይዛችሁ ትገባላችሁ ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎችን መረመረ ይገድሏቸውም ዘንድ አዘዘ በቃይ ሄሮድስም አስፈልጎ ከት ነው ፈልጎ ያጣው ጴጥሮስ ሄሮድስ ያዕቆብን አስገድሎ ያዕቆብን ገሎ ህዝቡ እንደተደሰተ ባወቀ ጊዜ ድጋሚ ሊያስደስታቸው ጴጥሮስን ያዘው ስሙኛ እንደ ከዚህ በፊት ሞተው ያዕቆብ ምንድነው ሐዋርያ ነው በሐዋርያ ሞት እሚደሰታል ማለት ነው ለምን መሰለ የተቀባ ሰው ሲሞት የህዝብ በረከት ነው አብሮም ይሞተው አንድ የተቀባ ሰው መኖሩ ለትውልድ በረከት ነው ለአገር ፈውስ ነው የተቀባ ሲሞት እምትደሰት ከሆነ መንፈስን መርምረው የሄሮድስ መንፈስ ነው የሄሮድስ መንፈስ በነቢያት ሞት በፓስተሮች ሞት በወንጌላውያን ሞት እምትደሰት መንፈስ ነው አለ ደስ የሚለው የያዕቆብ መሞት ያስደሰታቸውን ሰዎች ደግሞ ለማስደሰት ጴጥሮስን በወይኒ ያስቀመጠ ወይኒ ያስቀባው በተዘጋ በር ውስጥ እግሩና እጁ በሰንሰለት ታስሮ ተቀመጠ ቆይ መታሰር ማለት ትርጉሙ ምንድነው የትም አትሄድም ማለት ነው መታሰር ማለት አሜሪካ ደርሽም ስመጣ አገኛለሁ ማለት ነው የታሰረ ሰው ማለት ሰፈር አይቀይር ቦታ አይቀይር ሁሌ ይጎበኛል ፋይናንስ ታስሯል ኢኮኖሚ ታስሯል ልብስ ታስሯል የታሰረ ሰው ካጫምና ባገኘው ጃኬት ታገኛለህ ዘንድሮ ለውጥ የለም ይወቱ ላይ ታስሯል ጴጥሮስን ያሰሩት በመንደነው እግሩን በብረት እጁን በሰንሰለት ከእንደገና በተዘጋ በር ለሊት እግዚአብሔር መልአክ መጥቶ ከዛው ውስጥ ይዞት ወጣ አሁን ዲቴል እሱ ጋር አይደለም በጠዋት ሄሮድስ አንድ ያሰርኩት አለ አንድ የዘጋውበት አለ ብሎ ሊጎበኘው ሲመጣ ትላንት የተዘጋበት ትላንት የታሰረው ብላት በር የተዘጋበት ጴጥሮስ የለም አሁን ዛሬ የምተነብየው ይሄንን ነው ረጅም አመት ካገኙሽ ቦታ ዛሬ ያገኙሽ ለአመታት እየመጡ ጎብኝተውሃል ለዘመናት እየመጡ አይተውሃል ከዚህ ፕሮግራም በኋላ ግን እግዚአብሔር አምላክ አገኙህም ይለኛል አይ ካራፌቴ ለፓቫዲ ጋባሳ አንድማ ዛሬ ይሄ ትንቢት የሚያጠፋው ሰው አለ ጠላቶች አያገኙህም ለክፉ የሚፈልጉ አያገኙህም ለምንዝርና የሚፈልጉሽ አያገኙሽም ለክብር የሚፈልግ ብቻ ያገኛል በቃ በልሴ ጋራ ባሻራባራ ዲያማ ሳላ ካቦ ይጋን ተከረቡቸ ሊበሪባስ ራቸ ካፓራባ ላካ ዘውም አያገኙኝም ከዚህ ዋል ብራቫ መልኬ ቀየራል ሰፈሪ ውብራዳ ካባባ የሆነ ሰው ከዚህ ፕሮግራም በኋላ ጠላቶቹ ከለመዱት ሰፈር ይጠፋል ከተዘጋበት ሰፈር ይጠፋል አይችለውም የተባለው ነገር ማረግ ይጀምራል ባለፈው አንድ ሰው እንደዚህ አለ ነብዩ ነው በጣም ተቀይራል አለ ስፔሻሊ ቴሌቪዥን ከጀመርክ በኋላ ተቀይራል አለ ኦፍ ኮርስ ላልቀየር ነው እንዴ ሰፈር የተቀመጠ ድንጋይ አረከኝ እንዴ በህይወቴ ማረጋቸው ነገሮች ሁሉ ለመቀየር ነው መጸልዮ ለመቀየር ነው የትላንቱን ነው ከኤክስፔክት አታርገው ታባካላ ማለት እኛ ጋር እኮ መለወጥ እንደ ወንጀል ነው ለምን አልለወጥም
የነበረበት እዛው ልታገኘኝ ትፈልጋለህ እንዴ? ማን ታራፋ? ከዚህ በኋላ ቅባት ይቀየራል፣ ክብር ይቀየራል፣ ህይወት ይቀየራል። እዛ ቦታ አገኘህም። ታስረን ነበር ያዩን አይደለ? ተደግሞብን ነበር ያዩን፣ ተዘግቶብን ያዩን። ዛሬ ግን እዛ የለንም። ማንዳካቶ ሴፕራታ እመነኝ፣ ዛሬ ለለመዱ ሰዎች ትጠፋባቸዋል። ዲካ ቴፓካ ቴፓላካ ራባ እንደ ድሮ ያወራል ብለው ሲጠብቁ፣ እንደ ድሮ ይጫወታል ብለው ሲጠብቁ ሌላ ክብር ውስጥ ገብታል፣ ሌላ ዓለም ውስጥ ገብታል። አሁን እጄ ላይ ሰንሰለት የለም፣ በግራና በቀኝ መልአክ አጠገብ ያለ። ልትነብይ ነው እዚህ ቤት። ነገራችሁ ተቀየረ፣ ታሪካችሁ ተቀየረ። ወለባራ ዲያባ ካፋዲያስ ባጃ ካቶፋኒያ ማሳ የሆነን ሰውማ ዛሬ ያጡታል። ዮሴፍን ጉድጓድ ጣሉት አይደለ? ከዛ በኋላ ወንድሞቹ ተማክረው ሸጡት። ሮቤል ግን ሊፈልገው ወደ ጉድጓድ መጣ ይላል። ጉድጓሩስ ልፈልገኝ፣ እዛ ጉድጓሩስ ልፈልገኝ። የሆነ ቀን ገብቼ አይተኸኝ ሊሆን ይችላል፣ የሆነ ቀን እዛ ጉድጓድ ውስጥ አይተኸኝ ሊሆን ይችላል። እዛ ጉድጓድ ውስጥ አልኖርም። እግዚአብሔር ወደ ተናገረኝ ሰፈር ይጃል። ኤባራካባ የለመዱ ሰዎች ያጡሃል፣ የለመዱ ያጡሃል። ዶንት ኤክስፔክት ሚ ብራዘር ናካፋዲያ ሳካ። አንድ ቀን እዛ ውስጥ ስላየኸኝ አድራሻ የታረገዋለህ እንዴ? አንድ ቀን እዛ ጉድጓድ ውስጥ ስላየኸኝ አይደንቲቲ የታደርገዋለህ እንዴ? እዛ ውስጥ አታገኘኝም። አያለሁ አንድ ሰው ዛሬ ከሆነ ጉድጓድ ውስጥ ተመልሶ አይገኝም። ውባካ ካባጋስ ወራዳ ካፋዲያማስ ልናገር ብሻ፣ ያ ዘመን አለፈ። የጉድጓዱ ዘመን አለፈ። ከቃል ውጪ መኖር አለፈ። ከትንቢት ውጪ አለፈ። አጋጋሌ ካሊካዳቦር ሀራባ ሀራቦና ማይላዲ ጂጋፎኮማ ካፋናስ። አንድ ቅባት እዚህ ቤት መጥቷል። ከተለመደ ሰፈር ትጠፋለ። አጋካራ ራዳካዲ አሳካታ። ይኸውልህ ቃል ያለበትን ሰው ጉድጓድ ውስጥ ልታገኘው ትችላለህ። ፐርፐዝ ያለበትን የእግዚአብሔር አጀንዳ ያለበትን ትልቅ መንገድ የሚሄድን ሰው የሆነ ጉድጓድ ውስጥ ልታየው ትችላለህ። ተመልሰህ ስትመጣ ግን እዛ ጉድጓድ ውስጥ የለም። እያ ካቴቫናሳ የማገለግለው ጌታዬ ምስክሬ ነው። ከዚህ ቀን በኋላ እዛ ሰፈር የለሽም፣ እዛ ሰፈር የለህም። አንብብልኝ ቅዱሴ ዘፍጥረት 37 ቁጥር 29። ሮቤል ወደ ጉድጓዱ ተመልሶ ሲያይ ዮሴፍን በማጣቱ ልብሱን በሐዘን ቀደደ። ጋርዲጋር ደስታና የዲጋር ሊጋር የቤት ቁጥር ሊሰጠኝ ነው እንዴ? ጉድጓድ ውስጥ መታወቂያ ሊያወጣልኝ ነው እንዴ? ቃል ያለብኝ ሰው እኮ ነኝ። ማጋባዴ አሳ ጉድጓድ ውስጥ ግሪን ካርድ ሊሰጠኝ ነው እንዴ? አታ ግሪን ካርድ ጉድጓድ ውስጥ እዛ እየመጣ ሊጠይቀኝ ደናደርክ ሊለኝ ብራዘር አቀልድ ማታታታታታ ህልም አይቼ መንገድ የጀመርኩ ነኝ። ቃል ይዤ ጉዞ የጀመርኩ ነኝ። እግረ መንገድ ጉድጓድ ውስጥ ልታገኘኝ ትችላል። ተመልሰ ስትመጣ ግን የለውኝም። አንድ ሰው ላይ ትንቢት እናገራል። የለመዱ ቦታ የለህም። ደጋግሞ ያገኙ ቦታ የለህም። አካካራካ ይባካኖ ከባያ ሊብራዲያ ቶፌቴካፓ የተለመደ ሬስቶራንት አትገኝም። የጠፋ ክብር ጨምሮ ነው። አይበጣም እኮ ተቀብቶ ነው። አይቻላቅም በቴሌቪዥንው ናራዳዳስ ልትነብይ ብና ሌላ ክብር ውስጥ ገብታ እዛ ሰፈር አትገኝም። የተለመደ ቦታ አትገኝም። ፈልገው ያጡሃል። ጅጋማት አርጌዲጋስ ፓራፋካዲያሳ አንዳንድ ሰው እኮ የሆስፒታል ደንበኛ ነው ታውቃለህ። ሁል ጊዜ ሆስፒታል ስንቴ ታገኘዋለህ። ባለ እዛ ሆስፒታሉ ላይ አለ። እንደውም ነርሶቹ ይጠይቁሃል፣ ምን ነው ጠፋ ይለዋል። ብራዘር እንዴ